ጤና ይስጥልኝ ከኢሳት አዲስ አበባ ስቱዲዮ የሳቱ ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር እዮብ ደመቀ ነኝ። ኢህአዴግ አሁን ላለው ቁመና ውህደትን ባይመርጥ ሀገሪቱን ለመምራት እንደሚቸገር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ውህደቱ የቡድንና የግለሰብ መብቶችን እኩል የሚከበሩበትና የመድብለ ፓርቲ ስርዓት አሁን የሚሆንበትን እድል ይፈጥራል ተብሏል። አባተ ኃይሉ ተጨማሪ ዝርዝር አለው። ገዢው ፓርቲ ኢህአዴግ አዴፓ ኦዴፓ ደህዴን ህዋት እንዲሁም አጋር የሚላቸውን ጋህዴን አብዴፓ በጉዴፓ ሶዴፓና ሀብሊንን ይዞ ሲንቀሳቀሱ ቆይቷል። አሁን ላይ ታዲያ ፓርቲው ራሱን አክስሞ ወደ አንድ ውህድ የሆነ ፓርቲ መሸጋገሩን እየገለጸ ይገኛል። የነንም ሁን መሆኑን ለማረጋጋት 8 የሚሆኑት ድርጅቶቹ አዲሱን ሲያሜ የብልጽግና ፓርቲን በይፋ መቀላቀላቸውን በፊርማቸው አረጋግጠዋል። በእለቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢህአዴግ በአዲስ መልኩ ራሱን መቀየር ያስፈልገበት ዋነኛ ምክንያት ነው ያሏቸውንም ነጥቦች አንስተዋል። ኢህአዴግ መታመን ብቻ ሳይሆን በኮማ ያለ ድርጅት ነው። የታመመው ድርጅት በእንቁላል ሲመሰል በውስጡ ጠንካራ ራዕይ ያላቸው ሰዎች እንቁላሉን በው ከሰበሩ ህይወት ሊያወጡ እንደሚችሉ፣ እንቁላሉ መሰበር ካልቻለ ግን ሊከረፋ ሊገማና ህይወቱን ሊያጣ ስለሚችል ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ህይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል። የብልጽግና ፓርቲ ከዚህ ቀደም ድርጅታቸው ሲከተለው ከነበረው የአብዮታዊ ዲሞክራሲ መርህ የተለየ ነው ያሉትንም ዶክተር አብይ አህመድ አብራርተዋል። ብልጽግና ከአብዮታዊ ዲሞክራሲ ዓላማ የሚለየው አንዱ አብዮታዊ ዲሞክራሲ በግልጽ በዓላማዎቹ እንዳስቀመጠው የኔ ዓላማ አይተኬ ነው ይላል። የብልጽግና ፕሮግራም አይተኬ ነው ብሎ አያስብም። ካሉት የተሻለ ከዚህ የሚሻል ሐሳብ ከመጣ ለመማር ዝግጁ የሆነ ለህዝባችን ብናቀርብ የሚሻለው አማራጭ ሐሳብ እንጂ አማራጭ ስሜትና አማራጭ ምኞት እንዳይሆን አበክሮ የሚያምን ድርጅት ነው። የኢህአዴግ ጽህፈት ቤት ኃላፊ አቶ ብናልፍ አንዷለም በበኩላቸው የብልጽግና ፓርቲ ለዜጎች መብት መከበር ትኩረት የሰጠ ነው ብለዋል። የቡድንና የግለሰብ መብቶች እኩል የሚከበሩበት፣ የዜጎችና የህዝቦች ክብር ከፍ ብሎ የሚታይበት፣ ፍትህ የነገሰባትና ነፃነት የተረጋገጠበት መድበለ ፓርቲ እውን የሚሆንበት፣ ሁሉም ኢትዮጵያውያን ህዝቦች በእኩልነት የሚሳተፉበት፣ እውነተኛ ፌዴራላዊ ስርዓት እውን ሆኖ ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸውና ሌሎች መብቶቻቸው ሳይሸራረፉ እንዲከበሩ የሚደረግበት ዲሞክራሲያዊ ስርዓት በመገንባት ኢትዮጵያንና ህዝቦቿን ወደ ብልጽግና ለማሸጋገር የሚታገል አገራዊ ህብረ ብሔራዊ ፓርቲ ነው። የዚሁ የብልጽግና ፓርቲ ዝርዝር ፕሮግራሙንም በተመለከተ ዜጎች በቅርበት እንዲያገኙት ይደረጋልም ተብሏል። የታላቁ የህዳሴ ግድብ የሶስትዮሽ ውይይት በግብጽ ካይሮ እየተካሄደ ነው። በውይይቱ የኢትዮጵያ ሱዳንና ግብጽ የውሃ ጉዳይ ሚኒስትሮች እየተሳተፉ መሆኑም ታውቋል። የአሜሪካና የዓለም ባንክ ተወካዮችም በውይይቱ ላይ በታዛቢነት ተሳታፊ ናቸው። ለሁለት ቀናት የሚደረገው ውይይት ዳር 5ና 6 ቀን 2012 ዓ.ም በአዲስ አበባ በተካሄደው የሶስቱ ሀገራት ድርድር የተነሱ ጉዳዮች ላይ ያተኮረ ነው ተብሏል። በአዲስ አበባው ምክክር ሶስቱ ሀገራት በግድቡ ውሃ አያያዝና አለቃቀቅ ዙሪያ አቋማቸውን አንጸባርቀው በስፋት መወያየታቸውም ይታወሳል ሲል እየዘገበው ፋና ብሮድካስቲንግ ኮርፖሬት ነው። በህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራው የኢትዮጵያ ፐብሊክ ዲፕሎማሲ ቦርድን በዩጋንዳ ያደረገውን የአምስት ቀናት ቆይታውን አጠናቆ አዲስ አበባ ገብቷል። የሎካን ቦርድ ነው በዩጋንዳ ቆይታው የሁለቱን አገራት የህዝብ ለህዝብ ግንኙነት በባህል በንግድና በቱሪዝም ለማጠናከር የሚያስችሉ ውጤታማ ውይይቶችን ከዩጋንዳ ከፍተኛ ባለስልጣናትና ከተለያዩ የህብረተሰብ ክፍሎች ጋር አካሂዷል። ቦርኖ ከኡጋንዳ ፕሬዚደንት ዮዌሪ ካጎታ ሙሴቬኒ፣ ከኡጋንዳ ፓርላማ አፈ ጉባኤ ርብቃ ካዳጋ፣
ከሃይማኖት አባቶች ከማከረረ ዩኒቨርሲቲ ከፍተኛ አመራሮች ከኡጋንዳ የነግዱ ማህበረሰብ አባላት ከተለያዩ መሆራን ከኡጋንዳ ለማቀፍ የላይን ክለብ አመራሮችና በካምፓላ ከሚኖሩ ኢትዮጵያውያንና ተወደ ኢትዮጵያውያን ጋር ያ ሁለቱን አገራት ግንኙነት ማጠናከር በሚቻልባቸው የተለያዩ አራሰ ጉዳዮች ዙሪያ ውይይት አድርጓል። በዚህ ዙሪያ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ስለጉዞውና ቀጣይ እቅዶች የሚከተለውን ለኢሳት ተናግረዋል። አመሰግናለሁ አቶ ነቢያት የፌዴሬ የውጭ ጉዳይ ሚኒስቴር ቃል አቀባይ። ባለፈው ወደ ኡጋንዳ ተጉዞ የነበረው የፐብሊክ ዲፕሎማሲ ቡድን አባላት ወደ አገር ቤት ተመልሷልና ጉዞው እንዴት ነበር? የፐብሊክ ዲፕሎማሲ ቡድኑ በክቡር የኢፌድሪ ተወካዮች ምክር ቤት አፈ ጉባኤ ተከበረው አቶ ታገሰ ጫፎ የሚመራና ከተለያዩ የህብረተሰብ ክፍል የተውጣጡ ምሁራን፣ አርቲስቶች፣ ታዋቂ ግለሰቦችን ያካተተ ቡድን ነው። ከዚህ ከውጭ ጉዳይ ሚኒስቴርም በአባልነት የተሳተፈበት ነው። እንግዲህ የዚህ የፐብሊክ ዲፕሎማሲ እንቅስቃሴ ዋነኛው ዓላማ መንግስት ለመንግስት ከሚደረጉ ግንኙነቶች ባሻገር በህዝብ ለህዝብ ያለውን ግንኙነት ለማጠናከር ታስቦ የተካሄደ እንቅስቃሴ ነው። ቡድኑ በኡጋንዳ ለአምስት ቀናት የነበረውን ቆይታ አጠናቆ ትናንትና ተመልሷል። የዚህ የህዝብ ለህዝብ ግንኙነቱን በባህል፣ በንግድ፣ በቱሪዝም ለማጠናከር በሚያስችሉ ውጤታማ ውይይቶችን ከተለያዩ ከፍተኛ የኡጋንዳ ባለስልጣናት ጋር እና የህብረተሰቦች ክፍሎች ጋር ነው ግንኙነቱን ያደረገው። ከሀገሪቱ ከፍተኛ ባለስልጣን ከኡጋንዳ ፕሬዚዳንት ከክቡር ዩዌሪ ሙሴቪኒ ጋር ተገናኝቷል። ከሀገሪቱ ፓርላማ አፈ ጉባኤ ጋር ተገናኝቷል። ከተለያዩ ሃይማኖት አባቶች፣ ኡጋንዳ ታዋቂ ከሆነው ከማከረር ዩኒቨርሲቲ ከፍተኛ አመራሮች፣ ከኡጋንዳ የንግድ ማህበረሰብ አባላት ጋር፣ ከምሁራን ጋር፣ እዛ ሀገር ካለው የላይን ክለብ አመራሮች ጋር፣ እንዲሁም በካምፓላ ከሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን ጋር ሰፋ ያለ ግንኙነት አድርጎ በተለያዩ ጉዳዮች ዙሪያ ውይይትን አካሂዷል። ከዚህ በተጨማሪ የኢትዮጵያን ባህል የተለያዩ ዋዞችን ያንጸባርቁ የሙዚቃ ዝግጅቶች፣ የባህል ቡድንም አብሮ ተጉዞ ስለነበር ለኡጋንዳ ታዳሚዎች በስፋት ቀርቧል። እንግዲህ በቆይታቸው ኡጋንዳ ውስጥ ያሉ የሀገሪቱ ዋና ዋና ዜና አውታሮች፣ ሚዲያዎች ሰፊ ሽፋን ነው የሰጡት። ኡጋንዳውያን ስለ ኢትዮጵያ ይበልጥ እንዲያውቁ እንዲረዱ እድሉን የፈጠረላቸው እንቅስቃሴ ነበር እና በስኬት ደረጃ ጥሩ ነበር ማለት ይቻላል። ጉዞው በስኬት ደረጃ እጅግ የተዋጣለት ስራ ነበር። እንግዲህ የህዝብ ለህዝብ ግንኙነቱ ለሌሎች ግንኙነቶች መጠናከር አስፈላጊውን መደላድል መፍጠር ነው። ይሄ በባህል የተደረገው ግንኙነት በሁለቱ በንግድ ምክር ቤቶች የንግዱ ማህበረሰብ አባላት እንዲገናኙ ተደርጓል። ቱሪዝም ለማጠናከር የሚያስችሉ ውይይቶች፣ ይሄ ሁሉ መካሄዱ በቀጣይ በተለያዩ መስኮች በሁለቱ ሀገሮች መካከል ለሚደረገው ግንኙነት የራሱ የሆነ አዎንታዊና በጎ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። የፌዴራል ጠቅላይ ፍርድ ቤት የቀድሞ ፕሬዚደንት አቶ ተገኔ ጌታነህ ከዚህ ዓለም በሞት ተለዩም። አቶ ተገኔ ባደረባቸው ህመም በሕክምና ሲረዱ ቆይተው በዛሬው ዕለት ከዚህ ዓለም በሞት መለየታቸውን ከጠቅላይ ፍርድ ቤት ያገኘ ነው መረጃ ያመለክታል። አቶ ተገኔ ለረጅም ዓመታት የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት በመሆን ሲያገለግሉ መቆየታቸው ይታወሳል። የውጭ ዜና። እስራኤል በዌስት ባንክ የአይሁዳውያን መኖሪያ ልትገነባ እንደሆነ አስታወቀች። የግንባታው እውን መሆን በሄብሮን የሚኖሩ የአይሁዳውያን ቁጥር በእጥፍ እንደሚያሳድገው ታውቋል። አባተ ኃይሉ ተጨማሪ ዝርዝር አለው። የእስራኤል የመከላከያ ሚኒስትር ሀገራቸው ዌስት ባንክ መሃል ከተማ ውስጥ የአይሁዳውያንን መንደር ለመገንባት እቅድ እንዳላት ተናግረዋል። ሀገሪቱ ይህንን እቅዷን የገለጸችው አሜሪካ ካሁን በኋላ የመንደር ምስረታውን ህገወጥ ነው ብላ እንደማትወስደው ከገለጸች በኋላ ነው። የመከላከያ ሚኒስትሩ ናፍታሊ ቤኒት እንዳሉት አዲሱ እቅድ በከተማዋ የሚኖረውን የአይሁዳውያንን ቁጥር በእጥፍ ያሳድጓል ነው የተባለው።
ሄብሮን ከተማ ቅዱስ ስፍራ እንደሆነ የሚገለጽ ሲሆን የሙስሊሞችና የአይሁዳውያን መኖሪያም ነው። በሌላ በኩል በፍልስጤምና በእስራኤል ወታደሮች መካከል ተደጋጋሚ የሆነ ጦርነት የሚከሰከስበትም ጭምር ነው። የፍልስጤም ከፍተኛ ባለስልጣን የሆኑት ሳይብ ኤርኬታ በትዊተር ገጻቸው እንዳሉት ይህ የአሜሪካን ቀኝ የመግዛት ፍላጎት እንዳላት በተጨባጭ ማረጋገጫ ነው ብለዋል። ካንዶር በፊት የተባበሩት መንግስታት ድርጅት ቃል አቀባይ በአሜሪካ አቋም ማዘናቸውንም ገልጸው በድርጅታቸው መርህ መሰረት ሁለቱም ሀገራት ማስተናገድ የሚችል መፍትሄ ለመስጠት ያላቸውን ቁርጠኝነት ገልጸው ነበር። በሌላ በኩል የሰፈራ ፕሮግራሙን የሚያስተባብረው ድርጅት ውሳኔው ታሪካዊና የአይሁዳውያንን ህይወት ወደ ቀደመው የሚመልስ እንዲሁም ፍትሃዊነትን ማረጋገጫ እንደሆነም ይናገራል። እንደ ሲጂቴን ዘገባ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሳምንታዊ የካቢኔ ስብሰባቸው በአካባቢው ጸጥታን ለማስፈን የ11.5 ሚሊዮን የአሜሪካን ዶላር ውሳኔ አሳልፈው ነበር። ከኢሳት አዲስ አበባ ስቱዲዮ የሰዓት ዜናዎች እነዚህ ነበሩ። ከዜናዎቹ ጋር የብደመቃብሪያችሁ ነበርኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።